እሺኔ መጣውት ከሻሸመኔ ነው እኔ ነሽ ባላለሁ አብር የማይችለው ነገር የለም እና የሆነልኝ ነገር እቺን የምታዋት ልጅ እግዚአብሔር ነው የሰጠኝ በመጀመሪያ ዙር ገና አንድ ብሎ በመጀመሪያ ዙር መካኖች 2012 አዎ በዛን ሰዓት የመጀመሪያው ላይ የመጀመሪያው ነንኛ የመጣሽው አዎ እና በጣም እንትን ላይ ነበር 7 ጨንግፎብኛልና 7 ጊዜ አይዞሽ 7 ጊዜ እና አዎ 7 ጊዜ እና በቃ ምንም ማድረግ አልቻልኩም ማኪን ቤቱላ ሄርን ከዛ ሻሸመኔ ፈያም ይባላልኪን ቤት አለ እዛ ሄደን ዶክተር ከዛ ሆነ ኪኒን ሰጠኝ እኔማ ጣላት በኔ ላይ ስልጣን የለው መሄዳለው ብዬ መጣው ኪኒኒውን ይዤ ነው መጣውት በቦርሳይ መጣው እግዚአብሔር ከ9 ወር በኋላ ልጅ ተወልዳላችሁ አለ እግዚአብሔር ያው ሰጠኝ ከ9 ወር ለጌታ ለኢየሱስ አላምንም ሁኔታ ጨብጨባል ታለጌታ እግዚአብሔርን አምነዋለሁ ይሰራል ነገሬ እግዚአብሔርን አምነዋለሁ የሳለ ጨብጨባ እግዚአብሔርን አምነዋለሁ ይሰራል ነገሬ እግዚአብሔርን ከዚህ በላይ ጨብጨባል ታለጌታ ልብ ይጣል እንጂ ምንም ያዘውኒ ምንሱ ተደግፌ ብዙንም ተክብር ናቸው ያለውን ሰው ማይጨነግፍ ነገር ይሰጣል ባለ ድገሙና በሉልኝ ማለት ካገባሽ ስንት አመትሽ ሆነ ዘንድሮ 5ኛ አመቴን ይዛለሁ 5ኛ አመት በአምስት አመት ውስጥ ነው በአራትና በአምስት አመት ውስጥ ነው 7 ጊዜ ይጨነግፍ ካገባሁን ጀምሮ እስከ እሷን እስከ ሞልድባ ሰዓት በቃ ይጨነግፍ ነበር ምንም አይቆምም ሶስት ወር እየደረሰ በቃ ይፈሳል አሁንም እሷን እርጉዝ ከሆንኩ በኋላ 3ኛ ወሩ ላይ እንደዛው ፈሰሰ ከዛ አይሆንም አልኩ በቃ በጣም ተዋጋሁኝ ከሰይጣን ጋር ቲቪ ከፈትኩኝና በውሃ ቲቪውን አስነካው ጠጣው ኤቴል ቲቪ አንድ ነገር ልበላችሁ 7 ጊዜ መጨንገፍ ማለት 7 ልጅ ሞተ ማለት 7 ልጆች ሞቱ ማለት እሷ አሁን 7 ሲባል ቀላል እንዳይመስላችሁ አምስት አመት በትዳር ውስጥ ተውና ከአንድ አመት በኋላ ትዳር ልጅ ከሌለም ቤቱ አይሞቅም አይጣፍጥም እዚህ ቤት ያላችሁ ሰዎች ይሄ ተአምራት ሊቀልብን የሚገባ ነገር አይደለም ይሄን መካንነትን መስበር ብለን ስናውጭ ትውልዱ ላይ ያለ መካንነት ትውልዱ ላይ ያለ ጭንገፋ ቀድም ኢየሱስ እንዳለ ሄዳችሁ ያያችሁትን ነገሩ ደዌዎች ምን ይላሉ ነው ይፈወሳሉ እውሮች ያያሉ አንካሳዎች ለምጻሞች ሙታኖች ይነሳሉ ያያችሁትን ሁሉ ንገሩ ደንቆሮች እንደሚሰሙ አይደል ያለው እርግጠኛው ነኝ ልንገራችሁ እኔ ላይ ያለው ቅባት ጭንገፋ ይሰብራል አሜን ካንቺ ጋር ያለው ኢየሱስ ጭንገፋ ይሰብራል አሜን እስኪ እጃችሁ ከፍ አርጉና ጭንገፋ ተሰበረ በሉ እዚህ ስትመጪ ምን አምነሽ መጣሽ 2012 የመጀመሪያ ዙር ላይ በቴቤቴል ቲቪ ካፍቼ ሳይ በስልክ ደውሉ ምናምን ተብሎ ማስታወቂያ ወጣ ከዛ አጋጣሚ ሆኖ ስልክ እንብ ያለኛል ደወልኩም ቀጥታ መጣውኝ በቃ ከባለቤቴ ጋር መጣን ከዛ እዛ ጋር አስተናገዱ ልጆቹ ገባን ፍሬ ተሰጠን በፍሬ ተጸለየ ፍሬውን በላን አበባ ተሰጠን አበባውን ይዤ ገባ አበባውን ልክ እንደሊት አቅፌው አደርኩኝ በቃ ይሄው እግዚአብሔር ክብር ምስጋና ይግባው እሱንም ጌታ ይባርከው ለጌታ ለኢየሱስ አበባውንም አቅፈሻ አድርጂ አው በቃ ምኛ እኔ ልጅ ወልዳለሁ ደሞ ሴት ወንድ ተወልዳላችሁ መንታ ተወልዳላችሁ ብለ እኔ ሴት ልጅ ነው ወልደው በቃ ከዛሬ ጀምሮ ሆኖልኝ ምንድነው ነው ወለጂ ሴት ናት እቺ ቆንጆዋ አው ለጌታ ባካችሁ
ስንት ወራ ነው አሁን ከተወለደች? አሁን አመት ከሶስት ወራ ነው። ጭንገፋ ይሰበራል። ሴት የምትፈልጉ ሴት፣ ወንድ የምትፈልጉ ወንድ፣ መንታ የምትፈልጉ መንታ። በዚህ ጋር ፍሬ ነበር፣ ፍሬ በላሽ። አዎ ወሰርኩ። በኔም ባለቤቴም ፍሬውን በላን። ደስ ብሎን በቃ ተደስተን ሄድን። እግዚአብሔር ክብር ምስጋና ይግባው። ይሄዎችን የመሰለች ልጅ ታቅፌ መጣሁ። ቤተሰብ ምን አለ? በቃ ቤተሰብ እንደውም በቃ ስለት ይሳላሉ እነሱ ዝም ብለው በቃ ኦርቶዶክስ ናቸውና ቤተሰቦቼ። እኔ ደግሞ በጌታ ነኝ፣ በጌታ ከሆንኩ አሁን አምስተኛ አመቴ ነውና በቃ እነሱ ስለት ነው የሚሳሉት። እኔ ደግሞ የነሱን ስለት በቃ እሻልልም። እኔ የሚሰጠኝ ጌታ ነው። መስፍን ጋ እሄዳለሁኝ፣ ይጸለይልኛል፣ ልጅም ወልዳለሁኝ፣ ቀንበርም ይሰበራል ብዬ መጣሁ። ልጅም ወለድኩ። ይኸው እግዚአብሔር ብለም ለጌታ ለኢየሱስ ምን ተሰማሽ? አምስተኛው ዙር ደግሞ ግንቦት 6 7 አዲስ አበባ ላይ አዘጋጅተናል። በዚህ ፕሮግራም ላይ መካንነትን እግዚአብሔር ታሪክ እንደሚያደርግ እዚህ ስፍራ ላይ ለብዙዎች እግዚአብሔር መጽናናትን ሰጥቷልና እስኪ በዚህ ፕሮግራም ላይ እስኪ ተናገሪ። እስኪ እዚህ ቤቱም ላለ ለኛም ትንቢት ተናገሪ። ኤልሳቤጥ እኮ ወልዳ እኮ ትንቢት ነው የተናገረች። ማርያምም ስትወልድ እኮ ትንቢት ተናገረች። የጌታ መንፈስ ላያቸው ላይ የወለደ ሰው መናገር አለበት። ና አንድ ደቂቃ ሰጥቼሻለሁ። የቀረም ካለ ተመስክሪና ትንቢት ተናገር። እሺ። ያ እዚህ ቤት አይደለም ተጸልዮላችሁ መታችሁ ደጁ ረግጣችሁ ትፈወሳላችሁ። በቃ በፈውስ አለ እዚህ ቤት መጥቶ ብቻ መፈወስ ነው። በቃ ሌላ ምንም አይከፈልበት። የትም የትም ብትሄዱ ምንም በቃ አይሰጥም ሌላ ሰው። በቃ የሚሰጥ ግን ቸሩ መድኃኒዓለም ኢየሱስ ክርስቶስ ነው። ያድናል፣ ይታደግማል። እግዚአብሔር ይባርካችሁ እናንተ ነው። ሌላ ምን ይቀራል? እና በጣም ወድቄ ደግሞ ይሄ እጄ ተሰብሮ ነበር ህፃን እያለሁ እና ሳያውቁ ይሄንን እጄን ብቻ ነበር እነሱ ያሳሹኝ ይሄኛውን። ከዛ ይሄኛው ጀርባዬ ደግሞ በቃ በጨመረ ቁጥር እድገቴ በጣም ያመኛል። እንዲህ ስቀመጥ ምናምን አያመኝም። እዚህ መጣሁ። ያንን ታጠቡበት እንደ ውሃ ጸልየክ ታጠቡበት ብለክ ነበረ። ታጠብኩበት፣ በቃ መላ ሰውነቴን ታጠብኩበት። አሁን እንደፈለግኩ እጄ በቃ እንደፈለገ ነው የሚንቀሳቀስልኝ። በቃ ለጌታ ለኢየሱስ እዚህ የተጸለየው ውሃ ይዘሽ ሄደሽ ነው የታጠብሽው? አዎ፣ እዚሁ ጸለይክበት። ግቡና በቃ የሚያማችሁ ሁላችሁ ሰውነታችሁን ታጠቡበት አልከን። እዚህ እኛም አልጋ ይዘን ነበረ። እዛ ገባሁ፣ ሻወር ቤት ተጣጠብኩኝ። ይኸው እግዚአብሔር ምንም ነገር እጄ በቃ እንደዚህ መጨበጥ ራሱ አይችልም ነበረ። ምንም መያዝ አልችልም። ተፈውሻለሁ። እግዚአብሔር ምስጋና ይግባውና ለጌታ ለኢየሱስ። እሷ ከዛ ሁሉ ህዝብ ውስጥ ነው የመጣ። ያ ሁሉ ስላልሆነለትና ያልመጣው እሱም ጌታ ነው የሚያውቀው። ብዙዎች ወልደዋል፣ ብዙዎች ተደርጎለታል። ለምስጋና እኛ ግን ባለዳዎች ነን። ለመመስከር አመፀኛ ነን እኛ በእውነት። ብዙዎች ያለፈው ፕሮግራሞች ላይ ኑ እስኪ ለጌታ ክብር ስጡ ሲባል ደስተኛ አይደሉም። እና ብዙዎቻችሁ የሚቆለፍባችሁ ለምን እንደሆነ ታውቃላችሁ? ፎስ የሚቆለፍባችሁ፣ የሆነ ነገር የሚዘገይባችሁ፣ እግዚአብሔር ቀጣያ ምዕራፋችሁን ስለሚያውቅ ነው ጸጥ የሚለው። እግዚአብሔር አድርጎላችሁ መመስከር አለባችሁ፣ ማመስገን አለባችሁ። ምስጉኖች አይደል? የሚያመሰግን ምስጉን ነው ይላል መጽሐፍ። ስለዚህ ማመስገን ልማድ ይሆንብን። ልባርካት ልጅሽን። እጃችሁ ከፍ አድርጉ፣ አምጪያት። እንዴት እንደምትል ከቡዳ ጠበቅኩሽ። ጨዋናት ኢየሱስ ይችላል አይችልም? ያየነውን የዳሰስነውን ዛሬ ታምር የሚያደርገውን ኢየሱስን እናገለግለዋለን። ቀኝ እጃችሁ ከፍ አድርጉ፣ ልባርካችሁ። ጭንገፋ ከደጃችሁ ይነቀል። አሜን ብቻ የሚል ሰው ይሁንለት። በዚህ ቲቪ በዓለም ዙሪያ ያላችሁ እንዲሁም በአዲስ አበባ በአካባቢ በሰባቱም ማዕዘን ያላችሁ ግንቦት 6 እና 7 ለ2000 ሰው በላይ መካንነትን ጭንገፋን የመስበር ፕሮግራም አዘጋጅተናል። ይህ የያስኳት ህፃን ከሰባት ጭንገፋ በኋላ እግዚአብሔር እዚህ ቤት በመጀመሪያ ዙር ፕሮግራም ላይ መጣ። ተጸልዮላት ነው የተሰጣት። ዛሬ ያስለቀሰሽ፣ አንገት ያስደፋሽ፣ እድሜሽን የበላ የበዘበዘ የጭንገፋ መንፈስ በጌታ በኢየሱስም የተሰበረ ይሆን። ከደጃፍሽ ላይ ጭንገፋ ይነቀል። ከቤትሽ ላይ መርገም የተሰበረ ይሆን። 2015 እዚህ ቤት መንታ ልጅ ይዘሽ ነይ፣ በረከት ይዘሽ ነይ። የተዘጋ ነገር ይከፈት። ይቺ ብላቴና በእግዚአብሔር ቤት ትደግ። ሰማይ በዚች ብላቴና ላይ ይከፈት። ከጭንገፋ ትሰበር። የእግዚአብሔር እጅ በእሷ ላይ ትሆን። በዘመኗ ሁሉ ለእግዚአብሔር ሐሳብ ትኑር።
አሜን። ለጌታ ለኢየሱስ